የጽንበር ጫፍ ካንሰር በመላው ዓለም ለሴቶች ሞት ምክንያት ከሆኑ የካንሰር አይነቶች መካከል በአራተኛ ደረጃ ላይ ይገኛል። በአፍሪካ ኢትዮጵያን ጨምሮ ይህ በሽታ ከየትኛውም የዓለማችን ክፍል በተለየ መልኩ በከፍተኛ ደረጃ ገዳይም ነው። ምንም እንኳን ቀድሞ መከላከል ቢቻልም መቅደስ እንዳለ ተጨማሪ አላት። በዓለም ላይ በገዳይነታቸው ከሚታወቁት የካንሰር አይነቶች የሴቶችን የመራቢያ ክፍል የሚያጠቃው የማህፀን ጫፍ ካንሰር አንዱ ነው። በሽታው ሂዩማን ፓፒሎማ በተሰኘ ቫይረስ የሚመጣ ሲሆን ዋነኛ መተላለፊያውም የግብረ ስጋ ግንኙነት ነው። በኢትዮጵያም በገዳይነቱ በሁለተኛ ደረጃ ላይ የሚገኝ ነው። ይህ የካንሰር በሽታ የገዳይነቱን ያህልም ቀድሞ መከላከልና ማዳን የሚቻል በመሆኑ በሽታውን ለመከላከል ከሚደረግ ጥንቃቄ ጎን ለጎን የግብረ ስጋ ግንኙነት የጀመረች ሴት በአመት አንድ ጊዜ ቅድመ ምርመራ እንድታደርግ የሕክምና ባለሙያዎች ይመክራሉ። በሽታውን ለመከላከል የሚያስችል ክትባት መውሰድም በባለሙያዎች የሚመከር ሌላኛው መንገድ ነው። በሽታውን የበለጠ አስከፊ ያደረገው 80% የሚሆነው ከ10 እስከ 20 ዓመት ድረስ ምልክት ሳያሳይ መቆየቱ እንደሆነ ይነገራል። ዶክተር ትዕዛዙ ዓለሙ በአዲስ ህይወት ሆስፒታል የማህፀን በር ጫፍ ካንሰር ባለሙያ ናቸው። በሽታውን ቀድሞ ለመከላከል የሚያስችል ግንዛቤና መረጃ እጦት እንዲሁም የመከላከያ ክትባት አለማግኘት በሽታውን እያባባሰው ነው ብለውናል። የእውቀትም ችግር አለ። የአዌርነስ ክሬሽን በሴቶቹ የእውቀትም የተወሰነ ሊሚቴሽን አለ። እውቀት ያለውም ሰው ስክሪኒንጉን ቅድመ ምርመራውን የማድረግ ተነሳሽነቱ ትንሽ ያን ማለት የተወሰኑ ሰዎች ናቸው በቃ አምነውበት ስክሪን የሚያደርጉ ወይም ደግሞ ገብቷቸው በደንብ ስክሪን ቀድሞ ቅድመ ምርመራውን የሚያደርጉት የተወሰኑ ሰዎች ናቸው። ስለዚህ ምንድነው የሚፈጠረው? ቅድመ ምርመራው ካልተደረገ አብዛኛው ሰው የሚመጣው ደረጃው ከፍ ካለ ካንሰር ደረጃ ላይ ከደረሰ ነው። ባለሙያው እንደ ሀገር የማህፀን በር ጫፍ ካንሰር ወይም ሰርቪካል ካንሰርን ለማከም የባለሙያ እጥረት እንዲሁም የህክምና ተቋማት እጥረት አለ ባይ ናቸው። የኬሞቴራፒና የጨረር ህክምናን ደግሞ ማግኘት በጣም ከባድ ነው። እኛ ሀገር ላይ በጣም ሊሚትድ የሆነ ቦታ ነው ያለው የጨረር ህክምናው። ጥቁር አንበሳ ብቻ ነው ያለው እስከ አሁን ሪሰንትሊ ጅማም ተጀምሯል። ስለዚህ ሁለት እነዚህ ቦታዎች ብቻ ነው። የባለሙያ እጥረት አለ። ብዙ ጊዜ ጥቁር አንበሳ ነው ይሄ ነገር የሚሰራው እና ጳውሎስ ሆስፒታል፣ ሌሎችም ወጣ ሲሉ አሁን የተጀማመሩ ቦታዎች አሉ። ጎንደር አለ፣ ጅማ፣ ሀረማያ፣ ባህር ዳር፣ እነዚህ ቦታዎች ላይ አሉ፣ ይሰጣሉ። እንትኖቹ ሰርጀሪዎቹ ይሰራሉ። ሰርጀሪ የማይሰራባቸው ደረጃዎች ሲደርስ ግን በጣም ቻሌንጂንግ ነው የሚሆነው። በጣም ወረፋ ነው የሚሆነው። ጥቁር አንበሳ ዶክተር ትዕዛዙ ዓለሙ የማህፀን በር ጫፍ ካንሰር ምልክቶች ናቸው ያሏቸውን በዝርዝር አስረድተውናል። አንደኛው ምልክት ሊሆን የሚችለው ከግንኙነት በኋላ ደም መፍሰስ፣ ሁለተኛው ደግሞ የወር አበባ መዛባት ሊሆን ይችላል። በወር አበባ በፔሪድ በኖርማል በሚመጣበት ሰዓት በመካከል ላይ ደም መፍሰስ፣ ከማህፀን ከፍተኛ ጠረን ያለው ፈሳሽ መፍሰስ፣ እነዚህ ምልክቶች ናቸው። በጣም ከፍ ሲል ደግሞ ደረጃው የወገብ ህመም ሊሆን ይችላል፣ የእግር ህመም ሊሆን ይችላል፣ የታችኛው የሆድ ክፍል ህመም ሊሆን ይችላል። እነዚህ ምልክቶች ሊኖሩ ይችላሉ። ወይም ደግሞ በጣም ከመጠን በላይ ካደገ ሽንት ማስቸገር ሊሆን ይችላል፣ እንዲሁም ሰገራ ላይ ማስቸገር ሊሆን ይችላል። የህክምና ባለሙያው ከአቅመ ሔዋን በፊት ከሚፈጸም የግብረ ስጋ ግንኙነት ራስን በመጠበቅና የማህፀን በር ጫፍ ቅድመ ምርመራ በማድረግ በሽታውን መከላከል እንደሚቻል መክረዋል። አንዲት ሴት ቅድሚዋ ከ20 ዓመት በፊት ግንኙነት ማድረግ የለባትም። የአባላዘር በሽታ ነው ብለናል። ከዛ ደግሞ የማህፀን ጫፍ በደንብ ማቹር ሳያደርግ በቫይረሱ ከተያዘች ወደ ካንሰር የመቀየር እድሉ ከፍ ያለ ስለሚሆን እድሜያቸው ከ20 ዓመት በታች የሆኑ ሴቶች ግንኙነት ባይደረግ፣ ከዛ በኋላ ደግሞ 21 ዓመት የሞላት ሴት እና ከዛ በኋላ ቅድመ ካንሰር ምርመራውን ጊዜ ጠብቆ ቢያንስ በየሶስት ዓመቱ እንዳልኩሽ ቅድም ከጠቀስኩልሽ ሰዎች የተለየ ላይክ ኤችአይቪ ምናምን በሽታ ያለባቸው ሰዎች ውጭ በየሶስት ዓመቱ ቢደረግ በቂ ነው። ኤችአይቪ ያለባቸውን ደግሞ በየዓመቱ ቅድመ ካንሰር ምርመራውን ቢያደርጉ፣ እነዚህ ነገሮች ከተደረጉ መከላከል ይቻላል።
በሽታው ለመለየት ምርመራ የሚያደርጉት ሴቶች 5% ብቻ መሆናቸውን ዶክተር አተኩሬ ደፋር በህብረተሰብ ጤና ኢንስቲትዩት የስርዓተ ጤና ከፍተኛ ተመራማሪ ነግረውናል። ከ5% በታች ሴቶች ናቸው በጥናታችን መሰረት ስክሪኒንግ ያደርጉት ወይም ደግሞ ምርመራ ያደርጉት። ያ ማለት በቅድመ ሁኔታ ላይ ባለበት በሽታው ደረጃ ላይ ማወቅ አይችሉ ብዙዎቹ ማለት ነው። ስለዚህ ከፍተኛ የሆነ ጉዳት ካደረሰባቸው በኋላ የተለያዩ ምልክቶች ሲያዩ እና መንቀሳቀስ ያቅታቸው በጣም ሲታመሙ ነው የሚሄዱት ማለት ነው። በአፍሪካ 10 ሀገራት ብቻ ናቸው የማህፀን በር ጫፍ ካንሰር ክትባትን ለዜጎቻቸው የሚሰጡት። ከነዚህ መካከል ኢትዮጵያ አንዷ ተጠቃሽ ሀገር ናት። የዓለም ጤና ድርጅት ሁሉም ሴቶች 15 ዓመት ሳይሞላቸው ክትባቱን እንዲወስዱ ይመክራል። እድሜያቸው 14 ዓመት ለሆኑ ልጃገረዶች በሀገር አቀፍ ደረጃ የማህፀን በር ካንሰር መከላከያ ክትባት በትምህርት ቤቶች፣ በጤና ተቋማትና በሚዘጋጁ ጊዜያዊ የክትባት ማዕከሎች ክትባቱ እየተሰጠ እንደሆነ ጠቁመው በሰሜን ኢትዮጵያ ጦርነት ሳቢያ ከትግራይ ክልል ውጪ 2 ሚሊዮን ሰዎችን መከተብ መቻሉን ነግረውናል። እድሜያቸው 14 ዓመት ለሆኑ የሂማን ፓፒሎማ ቫይረስ የሚባል ክትባት አለ። ያንን ክትባት በኦቫሪያን ካንሰር ወር ካንሰር ሪሌትድ በሆኑ ከማህፀን ጋር በተገናኘ የሚመጣውን ካንሰር ለመከላከል የሚከተቡት። ያን ክትባት 14 እድሜያቸው 14 ለደረሱ ሴት ልጆች ነው የሚሰጠው። እስከ 2,100,000 አካባቢ ሴቶችን መከተብ ተችሏል። ሁሉም ክልል ላይ ኤክሴፕት እንግዲህ ከረንትሊ ባለው እንትን ትግራይ ውጪ እየሰጡ ነው። በዓለም ላይ በየአመቱ 528,000 ሴቶችን የሚያጠቃ ሲሆን 270,000 ያህሉን ደግሞ ለህልፈተ ህይወት ይዳረጋል። ከዚህም ውስጥ 85% የሚሆነው የሞት መጠን እንደ ኢትዮጵያ አይነት በማደግ ላይ ባሉ ሀገሮች ነው የሚከሰተው። በሀገራችን በየአመቱ ወደ 7,000 የሚሆኑ ሴቶች በማህፀን በር ጫፍ ካንሰር ይያዛሉ። ከዚህም ውስጥ 70% የሚሆኑት የመዳን እድል ሳያገኙ ይሞታሉ። Thank you.